በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የሰማይ ሰራዊት፣ የምድር ፍጥረታት ሁሉ እግዚአብሔር አምላክን አመስግኑ። ምሕረቱ ዘላለም የሆነ ቸርነቱ የበዛ በኃጢአት በበደላችን ያላጠፋንን ልዑል እግዚአብሔርን አመስግኑት። ፍጥረታት ሁሉ ስለ በደላችን፣ ስለ ኃጢአታችን፣ ስለ ድክመታችን መዓትን ስላላመጣብን ልዑል እግዚአብሔርን አመስግኑ። ፍጥረታት ሁሉ ቸር፣ ሩሩህ፣ ሕያው፣ ዘላለማዊ መንግሥቱ ስለማያልፍ ሽረት ስለሌለበት ሰማይና ምድሩን በአንድ ስለሚገዛ ልዑል እግዚአብሔርን አመስግኑት። ፈጣሪ ነው፣ የሁሉ ጌታ ነው። ዓለም ሁሉ በመዳፉ ያለች ናት። ምሕረቱ ብዙ ስለሆነ ይቅርታው ፍጹም ስለሆነ በበደሉ መዓት አላመጣብንም፣ አላጠፋንም። በሕይወት አቆይቶናል፣ የንስሐ ዘመን ሰጥቶናል። ፍጥረታት ሁሉ እግዚአብሔርን አመስግኑት። ልዑል እግዚአብሔር የሰማይ መላእክት፣ የምድር ፍጥረታት፣ ቅዱሳኖች፣ ሐዋርያት፣ ነቢያት፣ የተሰወሩም በሕይወት ያለፉም፣ በሕይወት ያለነው ሁሉ እግዚአብሔርን አመስግኑት። የሚወርዱ ፏፏቴዎች፣ ያቆሩ ኩሬዎች፣ ዝናባት፣ ደመና፣ አጽዋት፣ እንስሳት ሁሉ የሰማይ መልአክ እግዚአብሔርን አመስግኑት። እግዚአብሔርን ደስ በሚል ዝማሬ፣ እግዚአብሔርን ልብን በሚነካ ምስጋና፣ እግዚአብሔርን ኃያል በሆነ ቃል፣ እግዚአብሔርን ድንቅ በሆነ አነጋገር፣ እግዚአብሔርን በሚማርክ ድምፅ፣ እግዚአብሔርን በተመስጦ፣ እግዚአብሔርን በአንድ ልቦና፣ እግዚአብሔርን በፍጹም ሕሊና፣ እግዚአብሔርን በማይሸረሸር አስተሳሰብ በአንድ ላይ ፍጥረታት ሁሉ አመስግኑት። እግዚአብሔር ሕያው ነው፣ ድንቅ ነው፣ መንግሥቱ የማያልፍ ነው። የማያልፍ ዓለምን ለማዳን የመጣ ዳግምም ዓለምን ለማሳለፍ በታላቅ ክብርና ምስጋና የሚመጣ ዕድሜ ለንስሐ ዘመን ለፍስሐ ያደለን ልዑል እግዚአብሔር ሕያው ዘላለማዊው ንጉሥ ፍጥረታት ሁሉ በፊቱ የሚሰግዱለት፣ ፍጥረታት ሁሉ የሚረቡለት፣ መላእክት ዙፋኑን የተሸከሙለት፣ መሰወሪያው የእሳት የሆነ በአንድነት በሦስትነቱ የሚመለክ የሚመሰገን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የፍጥረታት ሁሉ ጌታ ልዑል እግዚአብሔር አጋዕዝተ ዓለም ቅድስት ሥላሴን ፍጥረታት ሁሉ በአንድ ድምፅ አመስግኑት። ዛሬም ዘወትርም ለዘለዓለሙ ምስጋና ክብር ለእርሱ ይሁን። ዘኢትዮጵያ